ካንቺ በፊት ያስቀድመኝ ነው የሚባለው ብዙ ጊዜ ወቅ ሰውን በጣም የሞደላችን ጥቅ ካንቺ በፊት ለሞት ድረስ ነው የሚሄደው እኔ ግን እሱን ግልባጭ ነው ለእናት ያልኳት አንቺ ቅደሚኝ ነው ማለት እናቴ ማለት አንቺ ቅደሚኝ ስል ሞትን ማለት ነው በሞት አንቺ ቅደሚኝ ምክንያት አለኝ ሞቴን ካንቺ በፊት ያርገው አይደለም ራስ ወዳድ አይደለም የሞቴን ሰቀቀን መሸከም እንደማትች ያውቀዋለሁ የልፈቴን ዜና በሰማሽበት አፍታ ተስፋሽ እንደሚቆም መኖርሽ እንደሚገታ ቀንሽ እንደሚጨልም ያሰርሽ እንደሚፈታ አውቃለሁ በመሞቴ ቅጽበት ሀዘን እንደሚሰብርሽ ሰቀቀን አፍኖ በቁም እንደሚቀብርሽ አውቃለሁ እና ሞቴን ካንቺ በፊት ያርገው አይደለም ራስ ወዳድ አይደለም ይልቁን በሳቂ እንደደመቅሽ በመኖሬ እንደቦረቅሽ በፍንደቃይ ደስታን እንደሰራሽ በእልልታይ ሐሴት እንደጠራሽ ኑሪ ኑሪና ከነሳቅሽ ቀድመሽ ሙቺ በሐዘንሽ ንልሰበር እንጂማ ምን ቦታሽ አንቺ ብቻ ሆነን የሚል ግጥም ላምብ እኔና አንቺ ብቻ ሆነን ሩቅ ሄደን ተነጥለን ከአዳም ዘር ተገለለን በሳር ቅጠል ተከለለን እኔና አንቺ ብቻ ሆነን ኮንዙማዱ አልፈን ከተራራው ጫፍ አርፈን ከዋፋት ጎራ ተሰልፈን እኔና አንቺ ብቻ ሆነን ከሰው ትንፋሽ እንደራቀን በልባችን ምት እንደወረቀን እንዳወራን እንደሳቀን ይናንቺ ብቻ ሆነን በመላእክት ክንፎች እንደታጠርን በነፋስ ሽውታ እንደታጠን እኔናንቺ ብቻ ሆነን እንደተያዝን እንደተቃቀፍን በፍቅር ሰማይ እንደቀዘፍን በሐሴት መንደር እንደተላለፍን እኔናንቺ ብቻ ሆነን እንዲሁ እንዳማረብን ኳክብት ተረግፈው ኳክብት ቦጡ ብዙ ቀኖች ሄደው ብዙ ቀኖች በመጡ እኔናንቺ ብቻ ሆነን ከህይወት ጅረት እየሰረቅን በድሜ ሚዛን እንደ ጉም በምንን